የኢትዮጵያና የጅቡቲ ዘርፈ ብዙ ግንኙነት ከጎረቤት ሀገራትነትም በላይ እንደሆነ በበርካቶች ዘንድ ይነሳል። ከቀናት በፊት ወደ ጅቡቲ ያመራው የኢትዮጵያ የፐብሊክ ዲፕሎማሲ ቡድንም ሁለቱ ሀገራት ወቅቱ የሚጠይቀውን የኢኮኖሚ ትስስር እንዲኖራቸው በማለም ነው። የኢትዮጵያና የጅቡቲ ግንኙነት አሁን ወደ ተሻለ እናድርሰው ብለን ካልሆነ በስተቀር ግንኙነታችን በሁለት ሀገር ያለን አንድ ህዝብ ነው። ምንም ልዩነት አለ ማለት አይቻልም። የፐብሊክ ዲፕሎማሲ ቡድኑ በጅቡቲ የሚኖሩ ኢትዮጵያውያን የሚያነሷቸው ቅሬታዎች ካሉ በሚል በጉብኝቱ ቅድሚያ ሰጥቶ አድምጧል። ጥያቄ አካቶ በሁለቱ ሀገራት የህዝብ ለህዝብ እንዲሁም የኢኮኖሚ ትስስር ዙሪያ ከሀገሪቱ የፓርላማ አባላት፣ የውጭ ጉዳይ ሚኒስትር እንዲሁም ፕሬዚዳንት ጋር ቆይታ አድርጓል። እንደ ችግር ያነሳናቸው የተወሰኑ ነገሮች ናቸው። አብዛኛው ነገሮች ግን በተግባር ለህዝባችን ይሰሩ የነበሩት በተለይ ሃይማኖታዊ አንድነቱን ለመፍጠር የክርስትና እምነት ተከታዮች አያያዝ በተመለከተ ለክርስትና እምነት ተከታይ ወንድሞች የጸሎት ቦታ በመስጠት እንደዚሁም ደግሞ የቀብር ቦታ በመስጠት እንደተባበሩም ጭምር አረጋግጠናል። ከራሱ ከህዝቡም ሰምተናል። ይህ ደግሞ እጅግ በጣም ደስ የሚያሰኝ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሌሎች ጎረቤት ሀገሮች አስቀድሞ ጅቡቲ መጎብኘታቸው ለጅቡቲ ያላቸውን ቅርበት የሚያሳይ ነው። ኢትዮጵያና ጅቡቲ በኢኮኖሚ ብቻ ሳይሆን በፖሊሲ ማዕቀፍም ጭምር የመተሳሰብ እቅድ ያላቸው ሀገሮች ናቸው። ጅቡቲም ከዚህ አኳያ ግንኙነቱን በማጠናከር በኩል ሰፊ ስራ እየሰራች ነው። ኢትዮጵያውያን የሚያነሱት ጥያቄም ሳይውል ሳያድር የሚመለስ ነው። 90% የሚሆነው የኢትዮጵያ የገቢና ወጪ ንግድ የሚተላለፈው በጅቡቲ ወደብ ከመሆኑ ጋር ተያይዞ አገልግሎቱ የተፋጠነ እንዲሆን ከቡድኑ የተነሳ ሲሆን በዚህ ዙሪያ የጅቡቲ መንግስት ቀድሞውንም ቢሆን በትኩረት የሚሰራው ጉዳይ እንደሆነ አንስቷል። በሌላ በኩል ደግሞ የምስራቅ አፍሪካን የሰላም ሁኔታ ወደ ተሻለ ምዕራፍ በማሸጋገር ረገድ ኢትዮጵያ ሰፊ ድርሻ እንዲኖራት ከጅቡቲ በኩል ፍላጎት ቀርቧል። የኢትዮጵያና የኤርትራ ጉዳይ ሰላማዊ መንገድ እያገኘ ሲመጣ አዚሴም ታይም አውቶማቲካሊ የጎረቤት ሀገር የጅቡቲንም ጉዳይ መታየት ያስፈልገዋል። በነካጃቸው መንግስታት ችግሩን በጠረጴዛ ዙሪያ ልክ ከኢትዮጵያ ጋር እንደተጀመረው ጉዳይ ኢትዮጵያ መሀል ሆና ጅቡቲንና ኤርትራን ደግሞ ማስማማት ይኖርባታል። የመስማማት ሁኔታ ካለ ለልማትም ለመልካም አስተዳደርም ለሁሉም ጠቀሜታው እየጎላ ነው የሚሆነው። ጅቡቲ 41ኛውን ዓመት የነጻነት ቀኗን ስታከብር የበርካታ ሀገራት ዲፕሎማቶች ተገኝተዋል። የኢትዮጵያ ፐብሊክ ዲፕሎማሲ ቡድን ደግሞ የክብር እንግዳ በመሆን የሁለቱን ሀገራት ከጎረቤትነት በላይ መሆን አስመስክሯል።